ዘጠነኛና አስረኛ የኢትዮጵያ ንግድ ባንክ የይቆጥቡ ይሸለሙ የሽልማት ዝግጅት በደማቅ ሁኔታ ተከናወነ። በስነ ስርዓት ሽልማቱ የተገኙት የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንትና ያልተማከለ አስተዳደርና ዲሞክራታይዜሽን ካቢኔ ሴክሬታሪያት ኃላፊ ሌተናል ጀነራል ጻድቃን ገብረትንሳኤ ትግራይን ከጋጠማት ጉዳት አገግማ ወደ ነበረችበት የልማት እንቅስቃሴ በመመለስ እድገቷን እንድታበለጽግ የሁሉም አካል ሚና ወሳኝ መሆኑን ተናግረዋል። መልሶ ወደ ነበረበት ለመገንባት በሚደረግ እንቅስቃሴ የሀገራችን ትልቁ ባንክ የኢትዮጵያ ንግድ ባንክ ሌሎችን ባንኮች በጣም ከፍተኛ ድርሻ አላችሁ። ይሄ ሪካቨሪ ሪሃቢሊቴሽን እና ሪኮንስትራክሽን ብለው የሚጠሩት ትግራይን መልሶ ወደ ነበረበት ለመገንባት የሚደረግ እንቅስቃሴ ከቀያቸው ተፈናቅለው በስደተኛ ካምፕ የሚኖሩትን ሰዎች ወደ ሀገራቸው በመመለስ ይጀምራል። ይሄ እየተሰራ ያለ በየቦታው ያለው ገበሬም ነጋዴም የኢንዱስትሪ ኃላፊም ደግሞ የሚችለውን ያህል እንዲያመርት በመንቀሳቀስ ይቀጥላል። ትግራይ ከነበረችበት ከባድ ጊዜያትን ወጥታ የሰላም እንቅስቃሴ በተወሰነ መልኩ ብታሳይም ገና ብዙ የሚቀሩ ጉዳዮች እንዳሉ ግን አይዘነጋም። ህዝቡ በሚፈልገው ሳይሆን መደረግ ባለበት ሁኔታ ውስጥ ሆነን የትግራይ ህዝብ የባንክ አገልግሎት ተጠቃሚ እንዲሆን እየሰራን እዚህ ደረጃ ላይ ደርሰናል ያሉት ደግሞ የኢትዮጵያ ንግድ ባንክ ምክትል ፕሬዝዳንት አቶ ሳሙኤል ተስፋውነኝ ናቸው። ከምንም በላይ በችግር ጊዜ በጣም በፈተና ጊዜ ብዙ ፈተናዎችን ተቋቁመው የህዝቡን አደራ ህዝቡ በሚፈልገው መልክ ቀድም በተወቀስንበት ከአቅማችን በሆነ ምክንያት ማድረግ ያልቻልናቸው ነገሮች እንዳሉ ሆነው ግን ማድረግ በሚቻለው መንገድ አገልግሎት በተወሰነ ደረጃ እንዳይቋረጥ ለማድረግ ጥረት ያደረጉትን ሰራተኞቹን ማመስገን እፈልጋለሁ። ከዚህ ጋር በተያያዘ ህዝቡንም ታግሶ ያለውን ነገር ተረድቶ በጣም ሊቀየመን ሲገባ በጣም ሳይቀየመን አብሮን መቆየት የቻለውን ህዝቡን በጣም አመስገን እፈልጋለሁ። የህብረተሰቡ የቁጠባ ባህልና የባንክ አጠቃቀም ሁኔታ ከዘመኑ ጋር የሚያራምዱ ግብአቶች እያሟሉ የባንክ ስራዎችን እየተከናወኑ መምጣታቸውን ይታወቃል። ከአሁን በፊት የነበረውን የመቆጠብ ባህል በእጅጉ በማዳበር ህዝቡ ተጠቃሚ እንዲሆን መስራት ይጠበቅበታል በማለት የኢትዮጵያ ንግድ ባንክ መቀለ ዲስትሪክት ዳይሬክተር አቶ ኤልያስ ልሳነወርቅ ገልጸዋል። የቁጠባ ባህላችን እና የማህበረሰባችን የቴክኖሎጂ አጠቃቀም እውቀት ለማሻሻል በተለይ የመንግስት አካላትና በንግድ ስራ የተሰማራችሁ ተቋማትና ግለሰቦች ከአሁን በፊት እያሳያችሁት የነበረው ጥረት አጠናክራችሁ በመቀጠል እገዛችሁን እንድታበረክቱ በታላቅ ትህትና እጠይቃለሁ። የመቆጠብ ባህል በማዳበር ለተለያዩ ሽልማት የበቁ ያነጋገርናቸው ተሸላሚ ወገኖች በበኩላቸው ላለፉት 3 ዓመታት ቀዝቅዘው የነበረውን የመቆጠብ ባህል በማነቃቃት ለራሳችን ተጠቃሚ ሆነን ለሌሎችም አርአያ መሆን አለብን ብለዋል። በንግድ ባንክ በቀጠብኩት መሰረት ያው የላፕቶፕ ተሸላሚ ነኝ። አክቹአሊ የመቆጠብ ባህላችን ያው ሞራል እንዲሆነን እና እንድናሳድገው ይጠቅማል ብዬ አስባለሁ። በዚህ በሁለት ዓመት እዚህ ትግራይ ውስጥ በነበረ ሁኔታ ደግሞ ላይክ አሁን ባገኘሁት ልማት ትልቅ ሞራል እንዲኖረኝና ባህሌን ትንሽ እንዳሳድገው ረድቶኛል። ታጓስ ገርና ነኝ። በጣም ደስ ይበል። የባጃጅ ሽልማት ለመቀበል መምጣቴ በጣም ደስ ብሎኛል። በጣም ደስታ ፈጥሮልኛል። እኔም ቆጥቤ ለመሸለም እንድበቃ በር ከፍቶልኛል። ደግሞ ለመግለጽ በቃ በጣም ደስ ብሎኛል። ንግድ ባንክስ እንድትቆጥቡ ፈልጋለሁ እና ጠንካራማችሁ እንድትሆኑ ከቆጥባችሁ ወይ ማኪናዬ በቃ የተለያዩ ይኖራቸዋል ብዬ አስተላልፋለሁ።